እዚህ ቪዲዮ ላይ ይዤላችሁ የቀረብኩት ነገር ከፓራላል ሰርኩዊት ጋር በተገናኘ እንዴት አድርገን ከረንትን፣ ቮልቴጅና ሬዚስታንስን እንዴት አድርገን ማወቅ እንችላለን፣ እንደዚሁም ደግሞ ከረንትና ቮልቴጅንስ እንዴት አድርገን ልንለካቸው እንችላለን፣ ከዚህ በተጨማሪ ደግሞ ፓራላል ሰርኩዊት ማለት ራሱ ምን ማለት ነው የሚለውን ይዤላችሁ ቀርብ ያለው ማለት ነው። ስለዚህ እነዚህን በደንብ አድርገን የምናይበት ቪዲዮ ነው የሚሆነው ማለት ነው። እዚህ ጋር እንግዲህ እንደምታዩት ፓራላል ሰርኩዊትን በምንሰራበት ጊዜ አሁን እዚህ ጋር የስኬማቲክ ዲያግራም እንለዋለን፣ ወይም ደግሞ በቀላሉ ሪፕሬዘንት ያደረግንበት የሰርኩዊት ዲያግራም ወይም ውህደት አለን እዚህ ጋር። ስለዚህ አሁን ሁለቱ አምፖሎቹን ካያችኋቸው በሁለት የተለያዩ መስመሮች ጋር የተሰመሩ ወይም በሁለት የተለያዩ መስመሮች ጋር የተገናኙ ናቸው፣ ይሄኛው አምፖል እና ይሄኛው አምፖል። ስለዚህ ሁለቱ አምፖሎች ኮኔክት ያደረጉት በሁለት ትይዩ መስመሮች ስለሆኑ ፓራላል ሰርኩዊት ወይም ደግሞ ትይዩ ውህደት ነው ብለን እንወስደዋለን ማለት ነው። አሁን እዚህ ጋር ካያችሁት ፓራላል ሲሆንና እንደዚሁም ደግሞ ሲሪየስ ወይም ደግሞ ተከታታይ ሲሆን፣ አሁን ይችኛው የመጀመሪያዋን አሜትር እዚህ ጋር ያት ይሄ አሜትር ይሄ አሁን ይሄኛው ይችኛው የመጀመሪያዋ ከመጀመሪያው አምፖል ከአምፖል ዋን ቀጥሎ የሚመጣውን አሜትር ካያችሁት አምፖል ዋን እና ይሄ አሜትር ዋን ሲሪየስሊ ነው ኮኔክት የተደረጉ ወይም ተከታታይ ናቸው፣ በአንድ መስመር ነው የተሰሩት። ላይኞቹ ጋር ስታዩ ደግሞ ይሄኛው አምፖል እና ይሄኛው አሜትር ሲሪየስ ናቸው ሁለቱ። ነገር ግን የላይኛው አምፖል ለታችኛው አምፖል ግን ምንድን ነው ማለት ነው? ፓራራል ናቸው። ሁለቱ ደግሞ በትይዩ ሁለት ሌላ መስመሮች የተገናኙ ሰርኩዊት ደግሞ የተገናኙ ውህደት መሆናቸውን በደንብ አድርገን እናያለን ማለት ነው። ስለዚህ ይሄ ማለት ምን ማለት ነው የሚለውን ስናይ አሁን እዚህ ጋር አንድ ባትሪ ድንጋይ እዚህ ጋር አለን እንደምታዩት ነው። እዚህ በዲያግራም ሪፕሬዘንት ስናደርገው አንድ ረዘም ያለ መስመርና አጠር ያለ መስመር የሰራንበት ማለት ነው። ይሄ ባትሪ ድንጋይ አለን። ከዛ በተጨማሪ ደግሞ ይህንን ባትሪ ድንጋይ በቀጥታ ከባትሪ ድንጋይ ከኔጌቲቭ የሚወጣውን እዚህ ጋር አንድ አሜትር ጋር እናገናኘዋለን። ይሄ አሜትር ማለት ባትሪ ድንጋይ ውስጥ ያለውን ምን ያክል ከረንት እንደሆነ የሚነግረን መሳሪያ እዚህ ጋር አንድ አሜትር አለን። ሌላኛው ይሄኛው ደግሞ አሜትር አይዋን ብለን የወሰድነው ወይ ደግሞ አንደኛው አሜትር የሚነግረን ከመጀመሪያው አምፖል የሚወጣውን ከረንት ይነግረናል። ሁለተኛው አይቱ ያልነው ደግሞ ከሁለተኛው አምፖል የሚወጣውን ከረንት የሚነግረን ነው ማለት ነው። ስለዚህ ከረንታቸው ምን ያክል ይሆናል የሚለው ነገር በደንብ እናያለን። አሁን ሰርኩዊታችንን እዚህ ጋር እንግጠመውና እንስራ። ልክ እንደምታዩት ነው በራ ልክ ኮኔክት ስናደርገው አምፖላችንም መብራት ችሏል። ከዚህም በተጨማሪ ደግሞ ሁሉም ማንበብ ችሏል። እዚህ ጋር አሁን የመጀመሪያው ካያችሁት ከረንት አሁን እዚህ ጋር እንግዲህ በፓራላል በምናገናኝበት ጊዜ ከባትሪው የሚወጣው ከረንት ስንት ላይ ነው የሚያሳየን? 0.9 ላይ ያሳየናል። እዚህ ጋር እንደምታዩት አንድ ሰንጠረዥ አለን። ሰንጠረዥ ውስጥ እናስቀምጣለን። ከዚህኛው ከዋናው ከባትሪ ወጣውን አይ ያልነው ምን ያክል መጠን እንዳለ እናስቀምጣለን። ከአንደኛው አምፖልና ከሁለተኛው አምፖል የወጣውንም ከረንት ልክ እንደዛው እናስቀምጣለን ማለት ነው። አሁን አንደኛው አምፖል ላይ ምን ያክል ከረንት ነው የሚያልፈው? አሁን እዚህ ጋር የሚያሳየን ምን ያክል ላይ ነው? ይሄ ሪዲንጉ የሚያሳየን 0.6 ላይ ነው አይደለ? ስለዚህ አይዋን ስንት ነው ማለት ነው? 0.6 ነው። አይቱ ደግሞ ስንት ነው? ሁለተኛው ከረንት ላይ ደግሞ ሁለተኛው አምፖል ላይ ደግሞ የሚወጣው ምን ያክል ከረንት ነው የሚለው 0.3 ነው። ስለዚህ ሁለቱንም ቁጥር ስናስቀምጠው ቴብላችን ላይ አይዋን 0.6 ነው፣ አይቱ 0.3 ይሆናል። አይ ግን አጠቃላይ ከባትሪ የወጣው ግን 0.9 ነበር ማለት ነው። ስለዚህ ይሄ 0.9 ከነበረ እንግዲህ እዩት፣ ፓራላል ሰርኩዊት በሚሆንበት ጊዜ ፓራላል ሰርኩዊትን በምንሰራበት ጊዜ ከረንት ምን ይሆናል ማለት ነው? ከረንታቸው የሁለቱ ከረንቶች ድምር የባትሪውን ከረንት ይሰጠና ማለት ነው። ያ ማለት ባትሪው ላይ የወጣውን ከረንት ለሁለት እኩል ይካፈሉታል ማለት ነው። ሶሪ ለሁለት እኩል ሳይሆን ሁለቱም በየድርሻቸው ይካፈሉታል። ለምሳሌ አሁን በዚህ ኬዝ 0.9 የነበረውን አንዱ 0.6 ወሰደ፣ አንደኛው 0.3 ወሰደ ማለት ለምሳሌ 10 ቢኖረው አንደኛው 3 ሊወስድ ይችላል፣ አንደኛው 7 ሊወስድ ይችላል፣ ወይም ደግሞ አንደኛው 6 ሊወስድ ይችላል፣ አንደኛው 4 ሊወስድ ይችላል ማለት ነው። በአጭሩ ምንድን ነው ያለውን ከረንት ይካፈሉታል ማለት ነው። ስለዚህ ያንን ተካፍለው ሲወስዱት በፓራላል ሰርኩዊት ጊዜ ምን ይሆናል ማለት ነው? አጠቃላይ ከረንት ብትጠየቁ ወይም ደግሞ ከባትሪ የሚወጣው ከረንት ማለት የሁለቱ ከረንት ድምር መሆኑን እናውቃለን። ያ ማለት 0.9 ማለት 0.6 እና 0.3 መደመር ነው። ስለዚህ አይ ማለት አይዋን ፕላስ አይቱ ይሆናል ማለት ነው። ይህንን በደንብ አድርጋችሁ አንደርስታንድ ማድረግ አለባችሁ። ከሲሪየስ ወይም ደግሞ ከተከታታይ ውህደት ጋር በጣም የተለያየ ነው የሚሆነው። ተከታታይ ሲሆን ከረንቱ እኩል ነበር የሚሆነው፣ በሁለቱም አምፖሎች የሚያልፈው ከረንት ተመሳሳይ የሆነ ነበር። ነገር ግን እንደዚህ ፓራላል በምናደርጋቸው ጊዜ ግን የሚቀበሉት ከረንት የተለያየ ይሆናል። ስለዚህ ይካፈላሉ ማለት ነው። ተካፍለው ያንን ከረንት ይወስዳሉ ማለት ነው። ስለዚህ ይህንን ካየን ቮልቴጅ በሚሆኑት ጊዜ ወይም ደግሞ የዚህን አካል ወይም ደግሞ የዚህን አምፖል ቮልቴጅስ ምን ያክል ይሆናል? አሁን እንግዲህ ከረንቱን የለካ ነው አይደለ? ልክ ከረንቱን በአሜትር ለክተን ሪዲንጉን አስቀምጠናል። በተመሳሳይ ሁኔታ ደግሞ ቮልቴጁን እንለካለን። ቮልቴጁን ስንለካ አሁን እዚጋ በደንብ ካያችሁት እዚህ ጋር ያለው ዲያግራም አጠቃላይ ዲያግራም ወይም ደግሞ እዚህ ጋር የሚያሳየን በትክክለኛው አምፖሉም ቮልትሜትሩም እያንዳንዳቸው ባትሪ ድንጋዩን የሚያሳየን ልክ እንደዚህ ሪፕሬዘንት ስናደርገው ቀለል ይላል። እዚህ ጋር እንደምታዩት ነው።
ስለዚህ ባትሪ ድንጋዩ እዚህ ጋር አለ በሁለት መስመሮች የተሰመረ አጥርና ረዘም ባለ ሁኔታ ከዛ V ማለት እንግዲህ ባትሪ ድንጋዩ ላይ የሚወጣው ነው ወይ ደግሞ በባትሪ ድንጋዩ በኔጌቲቭና በፖዚቲቭ ጫፍ መካከል ያለውን የፖቴንሻል ዲፈረንስ ምን ያክል እንደሆነ የሚያሳየን V አለን አጠቃላይ ከዚህ በተጨማር ደግሞ አንደኛው አምፖል ላይ ከመግባቱ በፊትና ከመውጣቱ በኋላ ያለውን የቮልቴጅ ዲፈረንስ የሚያሳየን V1 የሚባል ቮልትሜትር አለን እንደዚሁም ደግሞ ከሁለተኛው አምፖል ከመግባቱና ከመውጣቱ ያለው በሁለቱ ጫፎች መካከለ ያለው ዲፈረንስ ደግሞ ምን ያክል እንደሆነ የሚያሳየን V2 ምንለው በሁለተኛው አይነት ቮልትሜትር የቀጠል ነው አለን ይሄንን በነገራችን ላይ አካባቢያችሁ ላይ የምታገኙ ከሆነ ቮልትሜትር የምታገኙ ከሆነ በቀላሉ መለካት ትችላላችሁ እንደዚህ አይነት ዲያግራሞችን በመስራት በሁለቱ ጫፎች ጋር በሁለቱ ጫፎች መካከለ ያለው ዲፈረንስ ምን ያክል ነው የቮልቴጅ ዲፈረንስ ምን ያክል ነው የሚለው ነገር በቀላሉ ማየት ትችላላችሁ ማለት ነው ስለዚህ ይሄንን ቴብሎች እዚህ ጋር ያዘጋጀነው ቴብል አለን ስለዚህ እዚህ ጋር ቴብል ላይ V1 እና V2ን በማስቀመጥ V1 V2 እና V ምን አይነት ግንኙነት አላቸው የሚለውንም በዛው ሪከርድ እናረጋለን ማለት ነው ስለዚህ እንደምታዩት እንግዲህ ሁለቱ አምፖሎች በፓራሌል ነው የተገናኙት እዚህ ጋር እንደምታያቸው አንደኛው አምፖል ታችኛው መስመር ላይ ነው ያለው ሁለተኛው አምፖል ደግሞ ላይኛው መስመር ላይ ነው ስለዚህ ይሄንን አሁን ሰርኩዊቱን ልክ እንደዚህ አበራ ነው ስለዚህ እናበራው አምፖሉ መብራት ይችላል እዚህ ጋር እንደምታዩት ነው ከዛ ሁሉም ቮልትሜትሮች ማንበብ ጀምረዋል ስለዚህ ያነበቡትን ሪዲንግ እንወስድ አሁን ባትሪው ስንት ቮልቴጅ ነው ያለው አጠቃላይ 1.5 ነው የሚያሳየን አይደለ ባትሪው ላይ ሊወጣ የሚችለው ቮልቴጅ 1.5 ቮልት ነው የነበረው ይሄን 1.5 ቮልት አሁን ልክ ሁለቱን አምፖሎች ስናገናኛቸው እንግዲህ እዚህ ጋር እንደምታችሁ ሞጋጆ ሬዚስታንስ ናቸው እነዚህ አምፖሎች ማለት ነው የመጀመሪያው አምፖል ስንት ነው የሚያነብልን 1.5 ሁለተኛው አምፖል ስንት ነው የሚያነብልን 1.5 አጠቃላይ ስንት ነው ማለት ነው ከባትሪው የሚወጣው 1.5 ነው ስለዚህ V ከV1 ከV2 ጋር እኩል ነው ማለት ነው ሶ ምን እንላለ ማለት ነው ፓራሌል ሰርኩዊት ከሆነ ፓራሌል ሰርኩዊት በሚሆንበት ጊዜ ቮልቴጁ ሁሉም ቦታ ላይ ያለው ቮልቴጅ ተመሳሳይ ነው ብለን መውሰድ እንችላለን ከባትሪው ከሚወጣው ቮልቴጅ ጋር አንድ አይነት እንደሚሆን አይተናል ማለት ነው ስለዚህ V1 እና V2 በዚህ ኬዝ ምንድናቸው ማለት ነው እኩል ናቸው ካረንታቸው ግን የሁለቱን ደምረን ነበር ያገኘነው ካረንት 1 እና ካረንት 2 ስንደምረው አጠቃላይ ካረንት I የሚባለው ነገር አግኝተን ነበር ቮልቴጅ ሲሆን ግን እኩል ነው ስለዚህ እኩል ነው ማለት ነው ቮልቴጁ ለሁለቱም እኩል ነው የሚደርሳቸው ከባትሪው የወጣው ቮልቴጅ ለሁለቱም እኩል ሆኖ ይደርሳቸዋል ማለት ነው ስለዚህ በፓራሌል ሰርኪት ጊዜ ቮልቴጅ እዚህን አይነት ሪሌሽንሺፕ እንዳለው አይተናል ስለዚህ ያንን በልክ በዲያግራሙም ስሰሩት ይሄንን ይመስላል ማለት ነው እንግዲህ ይሄንን በደንብ ጠቅላላ ስናደርገው አንድ ላይ መለካት ብንችልስ አሁን እንግዲህ ካያችሁት ፓራሌል ሰርኪቱን ስንሰራ መጀመሪያ ካረንታቸው ለካን ከዛ ቮልቴጃቸው ለካን አይደለ ከዛ ልክ አሁን ቮልቴጅ የሰራነው የለካንበት ዲያግራማችን ይሄ ነው የነበረው ያ ማለት እዚህ ጋር አንድ ባትሪ ድንጋይ ያለን ከባትሪ ድንጋዩ ጋር ያለውን የሚለካ V ያለው ነገር አለን ከዛ የመጀመሪያው አምፖል ላይ የሚለካውን V1 ሁለተኛው አምፖል ላይ የሚለካውን V2 ብለን እንደዚህ አይነት ቮልቴጅ እንዳገኘን አይተን ነበር ከዛ ደግሞ የካረንቱን እንጨምር የካረንቱን ስንጨምረው ምን ይሆናል ማለት ነው የመጀመሪያው ፓርት ላይ ከባትሪው የሚወጣውን ካረንት የሚነግረን ኤም እንለው አሜትር አለን ስለዚህ አጠቃላይ ከባትሪው የሚወጣውን የሚለካልን ኤም እንለው ነገር አለ ከዛ እዚህኛው አምፖል ላይ ደግሞ ያለውን የሚለካልን የመጀመሪያው አምፖል ላይ የሚለካልን ደግሞ A1 አለ ነው ልክ እንደዚህ ነበር ኮኔክት ያደረገው ከዛ ሁለተኛው አምፖል ላይ የሚለካልን ደግሞ እዚህ ጋር አስቀመጥና A2 ነው አያችሁት እንግዲህ ይዩት ፓራሌል ሰርኪት ላይ ስንሰራ አጠቃላይ እነዚህን ሁሉ ስድስቱንም ኤሌክትሮኒክስ መለኪያዎች የቮልቴጅ እና የአሜትር መለኪያዎችን በዚህ አይነት ሁኔታ ማስቀመጥ እንችላለን በቀላሉ ማለት ነው ስለዚህ በቀላሉ እንደዚህ ማስቀመጥ ቻለን ስለዚህ ካረንቱ ምን ይለካል ቮልትሜትሩ ምን ይለካል የሚለውን በደንብ አይተናል ሌላም ተጨማሪ ቪዲዮዎች አሉ እነሱንም ቪዲዮዎች በደንብ በማየት ደግሞ በደንብ አርጋችሁ መረዳት ትችላላችሁ ማለት ነው ነገሩ አሁን ይሄ ነገር ይሄ ዲያግራም ማለት ከዚህኛው ዲያግራም ጋር ተመሳሳይ ነው እንደምታውቁት እንግዲህ አምፖልን ሪፕረዘንት እናደርግ ክብ ውስጥ ኤክስ እናደርግ ነበር ይሄንን ደግሞ አጠቃላይ ሬዚስታንስ ነው ብለን ስንወስድ ይሄንን ከፈለጋችሁ ክቡ ላይ ኤክስ ማርክ ትችላላችሁ ከፈለጋችሁ ደግሞ እንደዚህ ዚግዛግ ልታደርጉ ትችላላችሁ ስለዚህ ዚግዛግ ስናደርገው እዚህ ጋር እንደምታዩት አሁን ይሄን ይላል አርዋን አይደለ ሁለተኛው አምፖል ላይ ያለው ደግሞ ዚግዛግ አርገን ምን አልንበት አርቷል ነው ማለት ነው ስለዚህ ይሄ ዲያግራም ነው ይሄ ዲያግራም የተለያየ መጻፍ ላይ የተለያየ ቪዲዮ ላይ ብታያቸው ተመሳሳይ ነገሮች ናቸው የሚሆኑት እና ፓራሌል ሰርኩዊትስ ይያልን እንጠራቸው ነገሮች እነዚህ ናቸው እነዚህ V እና A ይያልን እንጠራቸው በጣም ብዙ ያስመሰሏቸው ነገሮች ደግሞ መለኪያዎቹ ናቸው እዛ ጋር ያለው ነው ቮልቴጅ እና የካረንት መጠኑን እንዴት አድርገን ማወቅ እንችላለን የሚለውን የሚያሳዩ ነገሮች መሆናቸውንም መርሳት የለባችሁ ማለት ነው ነገር ግን ይሄን እንደዚህ አድርገን ሲምፕሊፋይ እናደርገው እንችላለን ይሄንውን አጠቃላይ ካያችሁት አሁን መለኪያ መሰረቶችን በሙሉ እዚህ ጋር ያሉት ነገሮች ብታወጧቸው እንግዲህ ዩት ይሄ ባንድ ባትሪ ያለን እዚህ ጋር አንድ ሬዚስታንስ እዚህ ጋር አንድ ሬዚስታንስ አያችሁት ይሄ ነው ማለት ነው በቃ ሁለት አምፖሎች አሉ እነዛ ሌሎቹ ነገሮች ለመለካት ያን ነገር ለመለኪያነት የተጠቀምንባቸው ነገሮች ናቸው እንጂ እነዚህ ነገሮች በሙሉ ብታስወግዷቸው ልታገኙ የምትችሉት ይሄ ነገር መሆኑን በደንብ አድርጋችሁ አንደርስታንድ ማድረግ ትችላላችሁ ማለት ነው ስለዚህ በዚህ ኬዝ አሁን እንግዲህ
ከረንት በመሰራበት ጊዜ ፓራራል ሲሆን ምንድነው ብለናል? ከረንት ማለት የሁለቱ ከረንቶች ድምር ነው ብለናል። ስለዚህ አይ1 እና አይ2ን ስንደምር እናገኘው አይ ይሆናል። ሌላኛው ደግሞ ቮልቴጅን በመሰራበት ጊዜ ግን v1ም v2ም አጠቃላይ ከv ከመጀመሪያው ከባትሪ ከመጣው v ጋር እኩል መሆኑን አይተናል። ስለዚህ v1 እና v2 ከv ጋር እኩል ነው ፓራራል ሰርኩት በሚሆንበት ጊዜ የሚል ነገር በደንብ አድርገን አይተናል ማለት ነው። ስለዚህ ሬዚስታንስ እንዴት አድርገን እንስራ? ሬዚስታንስ ደግሞ ከኦሆምስ ላው እንደምናቀው ሬዚስታንስን በመሰራበት ጊዜ v over i ወይም ደግሞ ቮልቴጁ ለከረንትስ እናካፈል የምናገኘው ነገር መሆኑን በደንብ እናቀላለን። ከዚህ በፊት ያሉ ቪዲዮዎችንም የተለያዩ ቪዲዮዎችን ማይታችሁ ይሆናል። ስለዚህ ሬዚስታንስ ማለት ቮልቴጁን ለከረንትስ እናካፈል የምናገኘው ነገር መሆኑ ይታወቃል። ያ ማለት ቮልቴጁ ማግኘት ምፈልግ ከረንቱን በማማባዛት ነው በሬዚስታንስ ማባዛት ነው የሚሆነው ማለት ነው። ስለዚህ ቮልቴጅ ማለት ደግሞ ሬዚስታንስ ታይምስ i ነው። ከረንቱን ብፈልግ ደግሞ ምን ማድረግ እንችላለን? ከረንቷን ከፈለግን ደግሞ እቺኛዋን ከረንት ከፈለግን ይሄንንም ለአር ይሄንንም ለአር ማካፈል ነው አይደል? ቪ ለአር ማካፈል ነው። ስለዚህ ከረንትን ኢቫሉዌት ወይም ደግሞ ካልኩሌት ማድረግ የሚፈልግ ሰው ካለ ደግሞ ምን ማድረግ ይችላል ማለት ነው? ቮልቴጁን ለሬዚስታንስ ሊያካፍለው ይችላል። ባጭሩ ከሶስቱ ሁለቱ ከተሰጣችሁ አንደኛው ማግኘት ይችላል እንደማለት ነው። አሁን እንግዲህ ሰርኩዊታችንን ስንሰራ ሁለቱም ከረንቶች ከተሰጠን አይ1 እና አይ2 ከተሰጠ ሁለቱም ብትደምሩት አጠቃላይ አይ እንደምናገኝ፣ ሌላኛው ደግሞ v ከv1ም ከv2ም ጋር እኩል እንደሚሆን አይተናል። ነገር ግን ሬዚስታንስስ እንዴት ነው የሚገናኘው? አጠቃላይ ሲስተሙ ላይ ያለው ሬዚስታንስ ከእያንዳንዳቸው አምፖል ላይ ያለው ሬዚስታንስ ወይም ሙግደት ጋር ደግሞ እንዴት ሊገናኝ ይችላል የሚለውን ፎርሙላ ደግሞ ድራይቭ እናድርግ። እሱን ድራይቭ ለማድረግ በጣም ሲምፕል ነገር ነው። ከረንት እዚህ ጋር ምንድነው የሚለን? ከረንት አጠቃላይ ከረንቱ ማለት i1 plus i2 ነው ብለናል አይደለ? ጥሩ። i ማለት ደግሞ ምንድነው ብለናል? v over r አይደለ? ስለዚህ v over r is equal to i1 i1 ሲሆን ምን ሆነ ማለት ነው? v1 over r1 እኮ ነው የሚሆነው። v1 over r1 ይሆናል። i2 ሲሆን ደግሞ ምን ሆነ ማለት ነው? v2 over r2። ያ ማለት ሁለተኛው አምፖል ላይ ያለው የከረንት መጠን ማለት እዛ ላይ ያለውን ቮልቴጅ ለሬዚስታንስ 2 እዛ ጋር ያለው ሬዚስታንስ ስታካፍሉ የምታገኙት ማለት ነው ባጭሩ። ስለዚህ i ን ስትሰሩ v over r አድርጋችሁ ነው የምትሰሩት። ስለዚህ i is equal to v over r which is equals to እንላለን v1 over r1 plus v2 over r2። ስለዚህ ይሄ i1 ነው ይሄ i2 ነው ማለት ነው። ሁለቱን ስትደምሯቸው አጠቃላይ ከረንት ታገኛላችሁ። ከዛ ግን v1 እና v2 ምንድናቸው? እኩል አይደሉ? እኩል ስለሆነ ምን ማድረግ እንችላለን ማለት ነው? በv1 ቦታ v በv2 ቦታ v ብናደርገው አጠቃላይ v over r is equals to v over r1 plus v over r2 የሚል ነገር ይመጣልና ማለት ነው። አያችሁት? ስለዚህ ይሄ ማለት v ታይምስ እንግዲህ v ታይምስ ይሄ r ማለት 1 over r ነው እቺ ነው አይደለ? v ታይምስ 1 over r ማድረግ እንችላለን። v over r ነው የሚለው ወይም ደግሞ r ከታች አካፋይ ነው v ግን አባዥ ነው ከላይ የሚባዛ ነገር ነው። ሁለተኛው ጋር ደግሞ ሁለቱ v ደግሞ ኮመን ናቸው። ስለዚህ ኮመን አድርገን ብናወጣው 1 over r1 plus 1 over r2 ብለን ልንጽፈው እንችላለን። አንድ አይነት ነገር ነው፣ ምክንያቱም ይሄ v over r1 ማለት ነው ራሱ። ይሄኛው ደግሞ v በዚህኛው ብታባዙ ደግሞ v over r2 ማለት ነው። አንድ አይነት ነገር ናቸው። ወይም እዚህ መጀመሪያው ላይ v ሁሉም ጋር ወይም ኮመን ሆና ስላለች ቪን ብታጠፋት እዚህ ጋር እንዳጠቃለችኝ ቪን በሁለቱም ብታጠፋት ምን ትቀራለች ማለት ነው? እዚህ ጋር 1 over r is equal to ምን ይመጣ ማለት ነው? 1 over r is equal to 1 over r1 plus 1 over r2። ስለዚህ አጠቃላይ ሬዚስታንስ ማለት 1 over አጠቃላይ ሬዚስታንስ is equal to ምን ይሆናል ማለት ነው? 1 over r1 plus 1 over r2 እያለ ይቀጥላል ማለት ነው። አያችሁት? ስለዚህ ሬዚስታንስ እናገኝ ይሄ ነው። ምናልባትም ሲሪየስ ሰርኩዊት ላይ ተመልሳችሁ ቪዲዮዎችንም ሰርች ብታደርጉ ትችላላችሁ። ወይም እዛ ጋር የምታስታውሱ ከሆነና ያንን ቪዲዮ አይታችሁ ከሆነ ለሲሪየስ ሰርኩዊት ሬዚስታንስ በሚሰጠን ጊዜ ቀጥታ መደመር ነበር ሁለቱን። ለምሳሌ አርዋና አርቱን ስንደምራቸው አጠቃላይ ሬዚስታንሱን ይሰጠን ነበር። ፓራራል ሲሆን ግን እንደዛ አይደለም። ፓራራል ሲሆን ምንድነው የምናደርገው? ዋን ኦቨር ቶታል ሬዚስታንስ ማለት ያ አር እዚ ኳልስ ዋን ኦቨር አር ዋን ፕላስ ዋን ኦቨር አር ቱ ፕላስ ዋን ኦቨር አር ስሪ እያለ ነው የሚቀጥለው። ስለዚህ ኢንቨርስ ነው ወይም ደግሞ ከታች ከታች እየሆኑ ነው ማለት ነው የሚደመሩት አጠቃላይ ቁጥሮቹ። እነዚህን ቁጥሮች እንዴት አድርገን እንደምራቸው እንችላለን የሚሉትንም እዚህ ጋር ማየት እንችላለን። አሁን ምናልባትም ይህንን እንዴት አድርገን እንደምራለን ብንል ለምሳሌ 1 over r1 plus 1 over r2 እንደምሩ ብትባሉ ምንድን ነው የምታደርጉት? r1 እና r2 ኮመን የሆነ ቁጥራቸው የሚሆነው ምንድን ነው? የሁለቱ ብዜት ነው አይደለ? ለምሳሌ 1 over 2 plus 1 over 3 ብትባሉ ከታች ያለው የኮመን የሚሆነው ቁጥራቸው 2 እና 3ን ስታባዙ የምታገኙ 6 ነው አይደለ? ስለዚህ r1 times r2 የኮመን እናወጣለን። ከዛ በኋላ r1 ታይምስ አርቱን ለአር ዋን ስናካፍለው አርቱ ይቀረና ከላይ ፕላስ፣ ከዛ ደግሞ አር ዋን ታይምስ አርቱን ለአርቱ ስታካፍሉት አር ዋን ይቀረና አይደለም። ስለዚህ አር ዋን ታይምስ ዋን አር ዋን ይሆናል። በአጭሩ ዋን ኦቨር አር ማለት አርቱ ፕላስ አር ዋን ይመጣል ማለት ነው። ከዛ ይህንም ልትገለብጡት ትችላላችሁ። ይህንን ስትገለብጡት አር ቶታልን ታገኛላችሁ ማለት ነው። አር ማለት ምን ይሆናል ማለት ነው? አር ዋን ታይምስ አርቱ ኦቨር አር ዋን ፕላስ አርቱ ነው። ሁለት ሬዚስታንስ ብቻ ከተሰጧችሁ ሁለት ሬዚስታንሶች ብቻ ከሆነ ነው የሚሰራው። ከሁለት በላይ ሲሆን ግን ይችኛዋን አንጠቀም። በቃ ከሁለት በላይ ከሆነ
እንዴት አርገን እንደምንሰራው እዚህ ጋር አሳያችኋለሁ። ሁለት ብቻ ከተሰጣችሁ ግን ምን ታረጉታላችሁ ማለት ነው? አጠቃላይ ሬዚስታንስ ፈልጉ ብትባሉ ምንድነው የምታረጉት? መጀመሪያ ሁለቱን ሬዚስታንሶች ታባዛችኋላችሁ። አርዋንና አርቱን ታባዛላችሁ። ከዛ አርዋንና አርቱን ካባዛችሁ በኋላ ለማን ታካፍሉታላችሁ ማለት ደግሞ ለሁለቱ ድምር። ከዛ አርዋንና አርቱን ደግሞ ትደምራላችሁ። ስለዚህ የሁለቱ ድምር አለኝ ከታች፣ የሁለቱ ብዜት ደግሞ ከላይ አለኝ። ስለዚህ የሁለቱን ብዜት ለሁለቱ ድምር ሳካፍል የማገኘው ሲስተሙ ላይ ያለውን አጠቃላይ ሬዚስታንስ ወይም ሙግደቱን በዛ መልኩ ማግኘት ይቻላል ማለት ነው። ሁለት ብቻ ሲሆን ነው የሚሰራው። ከሁለት በላይ ከሆነ ግን አጠቃላይ የምናደርገው ምንድን ማለት ነው? መደዳው ነው ምንድን ዋን ኦቨር አር እዚህ ኳሎስ በ ዋን ኦቨር አር ዋን ፕላስ ዋን ኦቨር አር ቱ ፕላስ ዋን ኦቨር አር ስሪ እያለ የሚቀጥል ነገር ነው የሚሆነው ማለት ነው። ስለዚህ ይህንን እናያለን። አሁን እዚች ጋር እንግዲህ እንደምታዩት አንድ ኤግዛምፕል አለችን። ኤግዛምፕሏ ምንድን ነው የሚያሳየን? እዚህ ጋር አንደኛው ሬዚስታንስ 2 ኦሆም ነው፣ ሁለተኛው ደግሞ 8 ኦሆም ነው። ስለዚህ ሁለቱ እንደዚህ ቢሆኑ እና በፓራላል ሰርኩዊት ቢሆን የተገናኙት አጠቃላይ ሲስተሙ ላይ ያለውን ሬዚስታንስ ወይም ደግሞ ሙግደቱን ፈልጉ ብትባሉ ምን ታደርጋላችሁ ማለት ነው? አርዋንን ከአርቱ ጋር ታባዛላችሁ። ስለዚህ አርዋን 2 ኦሆም ነው። ስለዚህ 2 ኦሆም ሲባዛ በ8 ኦሆም ሲካፈል ከዛ ትደምሯቸዋላችሁ። 2 ኦሆም ፕላስ 8 ኦሆም እናደርጋለን። ከዛ 2 ኦሆም ሲባዛ በ8 ኦሆም ምን ይሆናል? 2 እና 8 ስታባዙት 16 ይሆናል። 16 ኦሆም ኦሆም ሁለት ናቸው የሚባዙት። ኦቨር ከታች ደግሞ 2 ኦሆም ፕላስ 8 ኦሆም ስንት ኦሆም ይመጣል? 10 ኦሆም ይመጣል። ስለዚህ 10 ኦሆም። ስለዚህ አንድ ኦሆም አንዷን ኦሆም ታጠፋልናለች። 10 ሲካፈል ሶሪ 16 ሲካፈል ለ10 ይሆናል ማለት ነው። 16 ለ10 ብታካፍሉ ደግሞ 1.6 ይመጣል። ስለዚህ አር ቶታል ወይም ደግሞ የሲስተሙ ጋር ያለው ሙግደት ምን ይሆናል ማለት ነው? 1.6 ኦሆም ነው የሚለውን ነገር በትክክል ይነግረናል ማለት ነው። ስለዚህ ፓራላል ሰርኩዊት በሚሆንበት ጊዜ ሁለት ሬዚስታንሶች ከተሰጧችሁ ሁለቱ የአጠቃላይ ሬዚስታንሱን ለማግኘት ምንድን ነው የምናደርገው? ሁለቱን እርስ በራስ እናባዛለን፣ ከዛ ሲካፈል አድርገን ለሁለቱ ድምር። ከዛ ውጭ ግን ከረንት ከተጠየቃችሁ ደግሞ አንደኛው ከረንት ላይ ያለውን አይዋንን ከአይቱ ጋር ስትደምሩት አጠቃላይ አይን ታገኛላችሁ። ከዛ ውጭ ግን ቮልቴጅ ከሆነ ግን ሲስተሙ ላይ ያለው ቮልቴጅ ሁሉም እኩል ነው፣ ከባትሪ ከሚወጣው ቮልቴጅ ጋር እኩል ነው የሚሆነው። ስለዚህ ቪ ከቪዋንም ከቪቱም ጋር ተመሳሳይ ነው። ስለዚህ እነዚህ ሶስቱ ነገሮች መያዝ ይጠበቅባቸዋል። ሶስቱ ነገሮች ፓራላል ሰርኩዊት ላይ በደንብ አድርጋችሁ አንደርስታንድ ካደረጋችሁ በጣም ብዙ አይነት ጥያቄዎችንም መስራት ትችላላችሁ ማለት ነው። አሁን እንግዲህ እስካሁን ያወራናቸውን ነገሮች እስኪ በዛ እናድርገው። እንደዚህ እንግዲህ እንደምታዩት ነው፣ በጣም ብዙ አራት ሬዚስታንሶች አሉ። ያ ማለት አራት አምፖሎቹን በፓራላል አገናኝተን ከዛ የነዚህን አጠቃላይ የሆነውን ሬዚስታንስ ፈልጉ ብትባሉ እንዴት ነው የምትፈልጉት? አጠቃላይ ተደምሯቸው ማለት እነዚህን በሲሪየስ ቢሆን የተገናኙት እንደምራቸዋለን። ነገር ግን እዚህ ጋር በፓራላል ነው። በፓራላል ከሆነ ደግሞ ምንድን ነው ብለናል? ቶታሉን ለማግኘት ዋን ኦቨር ቶታል አር ቶታል ማለት ወይም ሬዚስታንስ ቶታል ማለት ዋን ኦቨር አር ዋን ፕላስ ዋን ኦቨር አር ቱ ፕላስ ዋን ኦቨር አር ስሪ ፕላስ ዋን ኦቨር አር ፎር ይሆናል። አርና እስከ አራት ሬዚስታንስ አለን። ከዛም በላይ ቢሆን ዋን ኦቨር አር ፋይፍ እያለ ይቀጥላል ማለት ነው። ስለዚህ እንደዛ ነው የሚሆነው። ስለዚህ እሱን ስንሰራ ዋን ኦቨር አር ቶታል እዚህ ኳልስቱ አሁን እንግዲህ ዋን ኦቨር አር ዋን ስንት ነው? ሁለት ፕላስ አር ቱ ስንት ነው? እንዳጋጣሚ ሆኖ እዚህ ጋር ሁሉም ቁጥሮች ሁለት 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 ናቸው፣ እኩል ናቸው። ስለዚህ ዋን ኦቨር ቱ ፕላስ ዋን ኦቨር ቱ ፕላስ ዋን ኦቨር ቱ ፕላስ ዋን ኦቨር ቱ ይሆናል ማለት ነው። አሁን ይህንን ዋን ኦቨር ቱ ፕላስ ዋን ኦቨር ቱ ይህንን ደምሩ ብትባሉ ይሄ ቀላል ቁጥር ነው። እንግዲህ ያው ጊዜም ስለማይኖር ነው ይህንን ቀለል ያለ ቁጥር የተመረጠው። ስለዚህ ይህንን በምንሰራበት ጊዜ ሁለት የጋራ አለን አደለ? እዚህ ጋር አጠቃላይ ዋን ኦቨር ቱ ዋን ኦቨር ቱ እንደዚህ ደምሩ ብትባሉ አሁን የሁሉም የጋራ ሁለት ስለሆነች ሁለት እንወስድና ከዛ በኋላ ከላይ ያሉትን መደመር ነው አደለ? መደዳው ከዛ አንድ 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 አራት አንዶች አለ። ስለዚህ ዋን ፕላስ ዋን ፕላስ ዋን ፕላስ ዋን አድርገን እናስቀምጣለን ማለት ነው። ስለዚህ አንድ ሲደመር አንድ ሲደመር አንድ ሲደመር አንድ ከዛ ሲካፈል አጠቃላይ የጋራቸው ሁለት ነች። ሶስቱን በምንሰራበት ጊዜ ስንት ሆነ ማለት ነው? አራት ሁለተኛ ሆነ ማለት ነው አደለ? ስለዚህ ከላይ አራት አለን፣ ከታች ሁለት አለን። ይህም ብታቃልሉት ደግሞ በሁለት በሁለት ብታካፍሏቸው ሁለቱንም ሁለት አንደኛ ይመጣል አደለ? አራት ለሁለት ማካፈል ማለት ነው፣ ሁለት ለአንድ ማካፈል አንድ አይነት ቁጥሮች ናቸው የሚሆኑት። ስለዚህ ዋን ኦቨር እዚህ ጋር በደንብ ይህንን ዋን ኦቨር አር ነው ሁለት አንደኛ ይመጣልኝ እንጂ ቶታል ሬዚስታንሱ አይደለም። በጣም ብዙ ተማሪዎች እዚህ ጋር እንዳትሸወዱ፣ በጣም ብዙ ተማሪዎችን ያሳስታል ይሄ። ምክንያቱም እንደዚህ አይነት ጥያቄ ፈልጉ ሲባሉ ምን ያደርጉታል ማለት ነው? ይህን ገና ሳይገለብጡ ያስቀምጡታል ማለት ነው። ሁለት አንደኛ መጣላችሁ አይደለ? ሁለትን ለአንድ ብታካፍል ያ ሁለት ነው አይደለ? ስለዚህ ቶታል ሬዚስታንሱ ሁለት ነው ብሎ ያስቀምጣሉ። አያችሁ፣ ግን እንደዛ አይደለም። ምን መሆን መቻለ? ሁለት የሚሆነው ዋን ኦቨር አር ነው፣ ዋን ኦቨር አር ቶታል ነው። ስለዚህ መገልበጥ አለበት ማለት ዋን ኦቨር አር ሳይሆን እኛ ማግኘት የምንፈልገው አርን ነው አይደለ? ወይም ቶታል ሬዚስታንሱን ነው። ስለዚህ ይህንን ማገላበጥ አለብን። ዋን ኦቨር አርን ስናገላብጠው አር ኦቨር ዋን ይመጣል። ከዛ ቱ ኦቨር ዋን ስታገላብጧት ደግሞ አንዱን ወደ ላይ ሁለቱን ወደ ታች ማድረግ ማለት ነው፣ አንድ ሁለተኛ ትመጣለች ማለት ነው። ስለዚህ አር ለአንድ ማካፈል ማለት ማንኛውም ነገር ለአንድ ማካፈል ራሱ ስለሆነ አር መጨረሻ ላይ ስንት ይመጣ ማለት ነው? አንድ ሁለተኛ ይመጣ ማለት ነው። ስለዚህ አር ቶታላችን አንድ ሁለተኛ ወይም ደግሞ አንድ ለሁለት ማካፈል ማለት 0.5 አይደለም ወይም ግማሽ ማለት ነው። ስለዚህ 0.5 ኦሆም እንደሚመጣ መስራት ትችላላችሁ ማለት ነው። ስለዚህ በደንብ አድርጋችሁ ተመለከቱት። ይሄንን ምን ጊዜም ቢሆን ፓራላል ሰርኩዊት በሚሰጣችሁ ጊዜ ሬዚስታንሱ ቶታል ሬዚስታንስ ፈልጉ ከተባላችሁ የምትከተሉት አሁን የተከተልነውን ስቴፕ ነው።
ከረንት ከተፈለገ ደግሞ ከረንት የእያንዳንዱን ሬዚስታንስ ውስጥ ያሉትን ወይም እያንዳንዱ አምፖል ውስጥ ያለውን ከረንት መደመር አለባችሁ። ከዛ ቮልቴጅ ከሆነ ግን ሁሉም ቦታዎች ጋር ያለው ቮልቴጅ ተመሳሳይ ነው። ስለዚህ ለዛሬ ፓራላል ሰርኩዊት ጋር ያዘጋጀሁላችሁ ይሄንን ቪዲዮ ይመስላል። ሌሎች ቪዲዮዎችንም ደግሞ ያያያችሁ እውቀታችሁን ማስፋት ትችላላችሁ። አካባቢያችሁ ላይ ያሉ ነገሮችን ማየት ትችላላችሁ። ስለዚህ አምፖሎች በምን አይነት ሁኔታ ነው የተገጠሙት፣ በምን አይነት ሁኔታ ነው የሚሰሩት የሚሉት ነገሮችን በዛ ማየት ትችላላችሁ። ብዙ ቪዲዮም ስታዩ ደግሞ ብዙ አፕሊኬሽን ኤሪያዎች ላይ ብዙ ነገር ብዙ እውቀት ማግኘት ትችላላችሁ ማለት ነው። ስለዚህ ለዛሬ ያዘጋጀነው ቪዲዮ ይመስላል። ሰላም ቆዩ።